አሜን አሚን እንደምን ምህረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን የትምህርታችን ርዕስ አንደኛ ተሰሎንቄ ትርጓሜ የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሶስተኛውን ቀን ትምህርት እንጀምራለን መጀመሪያዊቱ ዊቱ የሐዋርያዊ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ አንድ ከቁጥር አንድ ጀምሮ ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስም ጸጋ ሰላምም ለእናንተ ይሁን ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን በከፍታም ያለኸው በጥልቀትም ያለኸው ከአድማስ አድማስም የተዘረጋኸው የሰማዩ ሰማይ የከፍታው ከፍታ የጥልቀቱም መሰረት የዳርቻዎቹም ወሰን ሁሉ በአንተ ውስጥ የሆነ አንተ ግን በምንም ያልተወሰንክ እግዚአብሔር ፈጥረህ የምታስተዳድር የሚታየውና የማይታየው ፍጥረት ባለቤት በእውነት እናመሰግንሃለን ሀብተ ፍጹም የሆነ ሁሉን ያመጣ ሁሉን የምትመልስ ሁሉን ያስገኘ ሁሉን የምታሳልፍ ቅስረት የማይገጥምህ ባለጠጋ ሆይ እናመሰግንሃለን ልንናገርልህ ብንሻ ልንናገር የምንችለው በታካች አንደ በታችን እጅግ ጥቂት ነው በኮልታፋው ምላሳችን ያንተን ምስጋና መጠንቀቅ አንችልም አንተ ከሚመሰከርልህ አንተ ከምትቀደሰው ከምትሰለሰው በላይንህና እናመሰግንሃለን የተወደድከ አምላክ እግዚአብሔር ሆይ ስለ ቸርነትህ ምርጦችህ ስላደረግከን ወዳጆቼ ብለ ስለጠራህን በልጅነት ወግ ስለተቀበልከን የቤትህ ባለሟሎች የአደባባይ ሰራተኞች ስላደረግከን በሚመጣው አለም ልትሾመን ልትሸልመን ተዘጋጅተ ስለምጠብቀን ከሰማዩ ወደብ ላይ የምናገኝ ዛሬ ያመን የመሰከርንል የወደድን ያመሰገንህ አንተ ኢየሱስ ክርስቶስ እና እናመሰግንሃለን የተወደድከ አምላክ እግዚአብሔሮች ስለ ቸርነትህ ሁሉ በአንተ እንዲሆንልን ሁሉም ለአንተ ክብር እንዲሆን አቤቱን እንማጸናለን የሰጠህንን ዘመን በመልካሙ ዘይት እንድታለመልም አይኖቻችን ክፉ አይተው እንዳያዝኑ ጆሮቻችን ክፉ ሰምተው እንዳይሰበሩ በጸጋህ እንድትጋርድን አቤቱን ማልድሃለን ስለ ቸርነት ለመምጣት ቀን ዝግጁ እንድታደርገን ሁልጊዜ አንተን በማሰብ ነፍሳችንን እንድትሞላት እንደሚሄድም እንደሚኖርም ሆነን መንቀሳቀስ እንዲሆንልን አቤቱ እንማጸናለን ጌታ ሆይ ይህንንም ቄን መልእክት ደግሞ ለባህሪያዎች ፍችውን እንድታስታውቀን ያጻፈው ብሩክ መንፈስህ ዛሬ ለመተርጎም በመካከላችን እንዲሆን እንጠይቃለን በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን የትምህርታችን ርዕስ አንደኛ ተሰሎንቄ ትርጓሜ የሚል ነው ሐዋርያው ቅዱስ ጳውሎስ አስራ አራት መልእክታትን እንደጻፈ ሁላችን እናውቃለን ሐዋርያው ቅዱስ ጳውሎስ የጻፋቸው መልእክታት የራሳቸው የሆነ አከፋፈላላቸው ይኸውም ለማህበር የተጻፈና ለግለሰብ የተጻፈ በስር ቤት የተጻፈና ከስር ቤት ውጭ የተጻፈ ለምስጋና የተጻፈና ለማስጠንቀቅ ወይም ለተግሳጽ የተጻፈ እያልን መከፋፈል እንችላለን የተሰሎንቄን መልእክት ስንመለከተው ሐዋርያው ቅዱስ ጳውሎስ በእስር ቤት ሆኖ የጻፈው አይደለም የተሰሎንቄ መልእክት ከሐዋርያው ቅዱስ ጳውሎስ ቀዳሚ መልእክታት ውስጥ የሚመደብ ነው ይኸውም የገላትያ መልእክት በ49 ዓመተ ምህረት ገደማ ከተጻፈ የተሰሎንቄ መልእክት ደግሞ ከ51 እስከ 52 ዓመተ ምህረት ባለው ጊዜ እንደተጻፈ ይታመናል አንዳንድ ማስረጃዎችም ተገኝተዋል ሐዋርያው ቅዱስ ጳውሎስ አንደኛ ተሰሎንቄና ሁለተኛ ተሰሎንቄን የጻፈው በስድስት ወር ልዩነት ውስጥ ነው አንደኛውን መልእክት ከላከ በኋላ አስከትሎ በስድስተኛው ወር ደግሞ ሁለተኛውን መልእክት ልኮላቸዋል አባቶቻችን መጻሕፍትን ሲተረጉሙ ይበልጥ ሐዲሳትን ሲያፍታቱ ምክንያተ ጽሂፍ የተጻፈበት ምክንያት ምንድን ነው ይላሉ አንድን መልእክት ለመረዳት ከሚያግዙ ነገሮች አንዱ የተጻፈበትን ምክንያት ማወቅ ነው መልእክቱ የተላከላቸው ሰዎች በተላከላቸው ጊዜ ያንን መልእክት እንዴት ነው የተረዱት የመልእክቱ ሀሳብ እነርሱ ጋር እንዴት ነው የደረሰው ያንን መገንዘብ ስንችል መልዕክቱን መረዳት እንችላለን ይሄ ብቻ አይደለም መልዕክቱ የተጻፈበት ሀገር መልእክቱን ደግሞ ጸሐፊው የት ሆኖ እንደጻፈ ማወቅም ያስፈልጋል ስለዚህ የተሰሎንቄን መልእክት በምንመለከትበት ጊዜ ሐዋርያው ቅዱስ ጳውሎስ የጻፈው ሰሜናዊ ግሪክ ላይ ለምትገኘው ለመቄዶንያ ዋና ከተማ ለተሰሎንቄ ምዕመናን የጻፈው የጻፈበትን ቦታ ደግሞ ስናየው ደቡባዊ ግሪክ በአካያ አውራጃ በቆሮንቶስ ከተማ ሆኖ እንደጻፈ እንረዳለን ስለዚህ ምክንያት ጽሂፉ ምንድን ነው የት ተጻፈ ለነማን ተጻፈ መቼ ተጻፈ የሚለውን መረዳት በጣም ያስፈልገናል መልእክቱን እነማናደረሱት ካልን ሐዋርያው ቅዱስ ጳውሎስ የጻፈውን የተሰሎንቄን መልእክት ጢሞቴዎስና ሲላስ ለተሰሎንቄ ክርስቲያኖች አድርሰዋል በክርስትና ውስጥ የክርስትና ተግባር የህብረት ተግባር ነው አንዱ ይጽፋል አንደኛ ይደርሳል የሮሜን መልእክት ብንወስድ ጳውሎስ ጻፈው ፌበን አደረሰችው ያንን መልእክት በታማኝነት ፌበን ባታደርሰው ኖሮ የሮሜ መልእክትን አናገኘውም ነበረ የሮሜ መልእክት ብዙ ታላላቅ ቅዱሳን ሕይወታቸው የተለወጠበት ነው የማያምኑ ወደ እምነት የተመለሱበት ነው ቅዱስ አውግስጢኖስ ህይወቱ የተለወጠው ከካሃዲነት ህይወት የወጣው ከአመፅ ህይወት ወጥቶ ኋላ የቤተ ክርስቲያን ማህቶት መብራት ለመሆን የበቃው የሮሜ መልእክትን አንብቦ ነው ለሊቱ አልፏል የሚለውን በጨለማ እንዳሉ በስካር በዝሙት መተላለም መመላለስ አይገባም የሚለውን የሮሜን መልእክት ባነበበ ጊዜ ህይወቱ ተለወጠ የእናቱ የቅድስት ሞኒካ ጸሎታ የሰመረው ብዙ ዘመን ያለቀሰችለት ልጇ የተለወጠው የሮሜ መልእክትን አንብቦ ነው ስለዚህ ጳውሎስ ቢጽፈው ፌበን ብታደርሰው የሮሜ ሰዎች ተለወጡ በኋላ ዘመን የተነሱ ታላላቅ ሰዎችም ተለወጡበት በተሰሎንቄ መልእክት ላይ ጳውሎስ ቢጽፈውም ያደረሱት ጢሞቴዎስና ሲላስ ዋጋውን የሚቀበሉ ናቸው ሁሉ ጻፊ መሆን አይችልም የጻፈ ሁሉም ማዳረስ አይችልም አንዱ ይጽፋል አንዱ ደግሞ ያደርሳል ያዳርሳል የወንጌል ስራ እንደ ዱላ ቅብብሎሽ የህብረት ሩጫ ነው በዱላ ቅብብሎሽ አንዱ ምስጋናውን ብቻውን አይወስድም ድሉ የሁሉም ነው በወንጌል አገልግሎትም ድሉ የጋራ ነው ይልቁንም በወንጌል አገልግሎት ክብሩ ለእግዚአብሔር ነው በወንጌል አገልግሎት ነፍሶችን ስናድን ቤታችን አደለም የሚሞላው የሰማዩ ጎተራ ነው የሚሞላው በወንጌል አገልግሎት በምስራቅ ያለ ሰው ቢሰብክ ወደ አንድ ጎተራ ነው የሚከተው በምዕራብ ያለ አገልጋይ ቢሰብክ ወደ አንዱ ወደ እግዚአብሔር ጎተራ ነው የሚጨምረው ለእግዚአብሔር መንግስት የምንሰራ ከሆነ ምን ያገፋፋናል ለእግዚአብሔር መንግስት የምንሰራ ከሆነ ምን ዳርና ዳር አቁሞ ያታኩሰናል የተሰሎንቄ መልእክት ሐዋርያው ቅዱስ ጳውሎስ ላዘኑ ምእመናን የጻፈው የማጽናኛ መልእክት ነው በምን አዘኑ በገዛ ወገኖቻቸው በመገፋታቸው አዘኑ ቀድሞ የሚወዱን በወንጌል ሕይወታችን ሲለወጥ ይጠሉናል ስንሰክር የታገሱን ስንጸል አይታገሱንም ስንሳደብ የታገሱን ወንጌል ስንሰብክ አይታገሱንም ውጊያው ከስጋና ከደም ጋር አይደለም መዳናችን ተቃዋሚ እንዳለበት ማወቅ አለብን የወንጌል ችቦ የተለኮሰው በብዙ ነፋስ መካከል ነው የችቦውን እሳት መጠበቅ የእያንዳንዳችሁ ድርሻ ነው በጎች ሲያደርገን የላከን በተኩላዎች መካከል ነው በጠላት መንደር ውስጥ እያለፍን ያለ ነው ኮሽ ለመኖር ዋስትና አልተሰጠንም ጌታ ድል እሰጣችኋለሁ አለ እንጂ ጦርነት የለም አላለም በዓለም ሳላችሁ መከራ አለባችሁ አይዟችሁን የዓለሙን አሸንፍ አለ መከራው አለ ግን ድሉ የታወቀ መከራ ነው ውጤቱ የታወቀ ጦርነት ነው አዎ ለመዳን ገነትን ለማስከፈት አይደለም የምንሮጠው የበራው ችቦ እንዳይጠፋ ድህነታችን እንዳይቀማ ከገነት እንዳንቀር በእውነት እንጋደላለን ሰው ለሀገሩ ለነፃነቱ መዋደቁ የዜግነት ግዴታው ነው አባቶቻችን በአደዋ በማይጨው የተዋጉት በካራ ማራ የተዋጉት ኢትዮጵያ የምትባል ሀገርን ለማግኘት አይደለም ኢትዮጵያ የተባለችውን ሀገራቸውን ላለማስነካት ነው ተጋድሏችን በመስቀሉ ያገኘነውን ድህነት ለመጠበቅ ነው የእኛ ስራ የገነትን ደጃፍ የሚከፍት አይደለም ገነት በመድሃን ያለም ተከፍቷል በራሳችን ክፋት እንዳንቀር ባለማመን እንዳንዘገይ መጠንቀቅ መጋደል ያስፈልገናል ተጋድሎ ደግሞ ከራስም ቢታና እለኝነት ጋርም ነው ስለዚህ ሐዋርያው ቅዱስ ጳውሎስ የተሰሎንቄ ምእመናንን ሊያጽናናቸው ይህንን መልእክት ጻፈላቸው የገዛ ዘመዶቻቸው ክርስቲያን በመሆናቸው የተነሳ በአክራሪ አይሁዳውያንና በጣዖታውያን አህዛብ በፍልስፍና በተዋጡ በዘመነኞች በድንጋይ ተቀጥቅጠው ሲሞቱ አይተዋል ይሄ መልእክት ሲደርሳቸው አንዳንዶቹ በሐዘን ተቀምጠው ነበረ ሞት ለክርስቲያን መጨረሻው አይደለም ሞትን የሚበቀል ትንሣኤ ያለልን ብሎ ጻፈላቸው አንዳንድ ነገሮች መፍትሄ ቢያገኙ ጥገናዊ ለውጥ ነው ፍጹም ለውጥ ያለው ክርስቶስ ይመጣ ነው ስለዚህም ስለ ነገረ ምጻት አምልቶና አስፍቶ ጻፈላቸው ታማችሁ ብትፈወሱ ነገ እስር ይመጣል ታስራችሁ ብትፈቱ ነገ ስደት ይመጣል ተሰዳችሁ ብትመለሱ ነገ ነፃነት ማጣት ይመጣል አለም አንድ ቀዳዳ ሲሰፋ ሁለት ቀዳዳ የሚፈጠርበት ነው የክርስቶስ ምጽት ግን ለጥያቄዎቻችን ሙሉ መልስ ነው የክርስቶስን ምጽሃት እንኳን ወንጌል የተሰበከለት ተስፋ ትንሣኤ የተነገረው በጥምቀት ከክርስቶስ ሞትና ትንሣኤ ጋር የተባበረ ብቻ አይደለም እጽዋትና እንስሳት ሳይቀር ምጽሐቱን ይናፍቃሉ የሮሜ መልእክት ምዕራፍ ስምንት ይንንም ፍጥረት እየቃተተ ነው ያለው በጥይቱ ድምፅ በባሩዱ ሽታ ፍጥረት እየቃተተ ነው ያለው በእኛ ኃጢአት እንስሳቱ ተጨንቀዋል በእኛ ኃጢአት ተረጋግተው ከሚኖሩበት ስፍራ እየሄድን መኖሪያቸውን እናጠፋለን ጫካውን እንመነጥራለን በጦርነት በጥይት ድምፅ መረጋጋት እንነሳቸዋለን ወደ ጎረቤት ሀገር ይሰደዳሉ አንዳንድ እንስሶች ወደሚነደው እሳቱ ዘለው ይገባሉ ስለዚህ በእኛ ኃጢአት ፍጥረት ሁሉ ተጨንቋል ፍጥረት ሁሉ ታዲያ መድሃን አለምን ጠየቀው መቼ ነው የምታሳርፈን ያለ በደላችን ለምንድን ነው የምንጨነቀው አሉ አይ አለ ሲመልስላቸው እናንተ የተፈጠራችሁት ለሰው ነው ንጉሱ ሲጨነቅ ሰራዊቱ በግድ ይጨነቃል ንጉሱ አዳም ንጉሱ የሰው ልጅ ሲያርፍ ያን ጊዜ ታርፋላችሁ አላቸው ስለዚህ ፍጥረት ለራሱ ብሎ የእግዚአብሔር ልጆችን ማረፍ ይጠብቃል የእግዚአብሔር ልጆችን የክብር ቀን ይናፍቃል ያም የክርስቶስ ዳግም ምጽት ነው ከክርስትና ውስጥ ካሉ አብይ ትምህርቶች አንዱ ነገረ ምጽዓት ነው ነገረ ምጽዓት እጅግ አድርጎ መረዳት ያስፈልጋል የተሰሎንቄ መልእክት በእውነትነቱ ብቻ አይደለም በጥንታዊነቱ መነበብ አለበት ሁለት ሺህ ዓመት የሞላው ጽሁፍ ነው ሁለት ሺህ ዓመት የሞላው የአንድ የምስራቂውን የአንድ የምዕራብ ንጉሥ ደብዳቤ ሁሉ ተመራማሪ ይሰፍርበታል ያጠነዋል የተነትነዋል መጽሐፍ ቅዱስ እድሜ ጠገብ ሳለ በጥንታዊነቱ እንኳ መተንተን መደነቅ ሲገባው ብዙ ነቀፋ ያስተናግዳል መጽሐፍ ቅዱስ እንዳይነቀፍ ሁኖ የተጻፈ አይደለም ወይም ነቀፋን የሚፈራ መጽሐፍ አይደለም ሰዎች በመጽሐፍ ቅዱስ ላይ ያላግጣሉ ብዙ አይነት ትችት ይሰነዝራሉ መጽሐፉ ግን እንኳን የሰው ነቀፋን የዓላውያን ነገስታትን እሳት አልፎዚ የደረሰ ነው ይህንን ነቀፋ የሌሎች ሃይማኖት መጽሐፍቶች መቋቋም አይችሉም አይችሉም ተከታዮቻቸውም ሰይፍ ነው የሚመዙት መጽሐፍ ቅዱስ ግን ተፈትኖ የወጣ መጽሐፍ ነው አዎ በየጊዜው ከመጽሐፉ የራቁ ሰዎች ወደ መጽሐፉ ሲጠጉ እናያለን መጽሐፍ ቅዱስ በስነ ጽሁፍነቱ ብቻ መደነቅ ነበረበት በሐሳብ ፍሰቱ በቃላት አወቃቀሩ ብቻ መደነቅ ነበረበት የሰዋሰውን ህግ በመጠበቁ መደነቅ ነበረበት ከአራት ሺህ ዓመት በላይ የሆነው ጽሑፍ ይህንን መደነቅ ማስተናገድ ያስፈልገው ነበረ የሰው ልጆች ግን ዛሬም ለእግዚአብሔር ካላቸው ጥላቻ የተነሳ የእግዚአብሔርን ቃል የእግዚአብሔር ልጆችን ይገፋሉ የተሰሎንቄ መልእክት ቅዱስ ፖሊካርፕ አንስቶታል አውሳቢዮስ አንስቶታል ቀለመንጦስ አንስቶታል ተርቱሊያን የተባለው ትልቁ ሊቅ ትልቁ የህግ ሰውም አንስቶታል ቅዱስ ዮሐንስ አፈ ወርቅም እንደዚሁ አንስቶታል መልእክቱ በተጻፈበት የቅርብ ዘመን ላይ የነበሩ አባቶች ለተሰሎንቄ መልእክት ምስክርነታቸውን ሰጥተዋል የአንደኛ ተሰሎንቄ መልእክት አከፋፈል ምንድን ነው ማስታወሻዎችን በደንብ እንድትይዙ ጠይቃሉ አሁንም አንደኛ ተሰሎንቄ አምስት ምዕራፎች አሉት ሁለተኛ ተሰሎንቄ ደግሞ ሶስት ምዕራፎች አሉት አንደኛ ተሰሎንቄ ሰባት ታከፋፈላለው የመጀመሪያው የሐዋርያው ጥልቅ ሐሳብ ነው ምዕራፍ አንድ የሐዋርያው ጥልቅ ሐሳብ መንፈሳውያን አባቶች ላገለገሏቸውና ለሚያገለግሏቸው ህዝቦች ይጨነቃሉ ያመኑት ጸንተው ይሆኑ እያሉ ይጨነቃሉ በመከራ ያሉት መከራቸው እግዚአብሔርን እንዲያመሰግኑ አስችሏቸዋለሁ እያሉ ይጨነቃሉ ወላጆች ለልጆቻቸው እንደሚጨነቁ እንኳን ሞታቸው ከባድ እንቅልፋቸው እንደሚያሳስባቸው የእግዚአብሔር አገልጋዮችም ጥልቅ ሀሳብ አላቸው ለሚያገለግሉት ህዝብ ችግራችሁን ለአገልጋዮች ተናግራችሁ ስትሄዱ እንኳን የክርስቶስ ልብ ያላቸው አይደሉም ምድራውያን የሆኑ ሰዎች እንኳ ይጨነቃሉ ብዙዎች ችግራቸውን ይናገራሉ መልሳቸውን ግን አያወሩ አገልጋዩ እንደሚጨነቅ እንኳ አይገባቸውም የእግዚአብሔር አገልጋዮች ስሜት እንዳላቸው እንኳ ብዙ ሰው አይረዳም አንዱ መንፈሳዊ ውድቀታችን ያለው የአገልጋዮቻችንን ስሜትና ክብር መጠበቅ አለመቻላችን ነው በኢትዮጵያ ምድር ላይ እንዳለው የአገልጋይ ብዛት የትም አለም የለም የትም ዓለም የለም በመቶ ሺዎች የሚቆጠሩ ካህናት አሉ ግን ካለፈው ዘመን ይልቅ በዚህ ዘመን ላይ ክብር አላገኙ የሰውን ንሳ መስማት ቀላል እንዳይመስላችሁ የሰውን ጭንቀት መስማት ቀላል እንዳይመስላችሁ ስለዚህ ስለሚያገለግሉ አገልጋዮች መጸለይ ያስፈልጋል አገልግሎቱን ክብር መስጠት ያስፈልጋል የእግዚአብሔር ቃል የሚያከብሩኝን አከብራለሁ ይላል የሚያከብሩኝን አከብራለሁ የሚንቁኝ ይናቃሉን የሚለው እኔ ንቃቸው የሚለው ይናቃሉ እግዚአብሔርን የምናከብረው አገልጋዮችን በማክበርም ነው የእግዚአብሔርን ስም ተሸክመዋልና ስለ እነርሱ ከነገስታት ጋር ተጣልቻለሁ ይላል እግዚአብሔር ሐዋርያው ጥልቅ ሐሳቡን በምዕራፍ አንድ ይገልጣል ሁለተኛው አከፋፈል ወንጌል በዋጋ እንደተሰበከ ይናገራል ምዕራፍ ሁለት አንድ አገልጋይ ወንጌልን ሲሰብክ እንዲሁ አይደለም አንዳንዱ ዘመኑን ለእግዚአብሔር ሰጥቶ በድንግልና በብህትውና ኑሮ ነው ይሄ ለማን ነው ለእግዚአብሔርና ለእግዚአብሔር ህዝብ የተከፈለ ዋጋ ነው አንዳንዱ በማገልገሉ ብቻ በትዳሩ ፈተና ተነስቶበት ቤቱ የፈረሰ ነው ወንጌል ዋጋ ያስከፍላል አጠገብ ያለ የትዳር ጓደኛ እስኪ ከዳ ድረስ ዋጋ ያስከፍላል አንዳንዱ በዘመዶቹ ተጠልቶ በጓደኞቹ እንደ እብድ ተቆጥሯል ስደት አለው ወንጌል የስም ጥላሸት እንድንቀባ ያደርጋል ወንጌል ወንጌል ወርቀ ዘቦ ካባ ሳይሆን ጅራፍ የሚያልብስ ነው ሐዋርያው የተቀበሉትን ወንጌል እንደ ተራ ነገር እንዳይቆጥሩት ወንጌል በዋጋ እንደተሰበከ ይነግራቸዋል ምክንያቱም ተሰሎንቄ ከመምጣታቸው በፊት እላይ ፊልጵስዩስ ነበሩ እንዴት ብዬ ልግለጽላችሁ ፊልጵስዩስን እንደ ደብረታቦር አስቧት ተሰሎንቄን እንደ ባህር ዳር አስቧት ዝቅ እያላችሁ ስትመጡ ደግሞ ደብረ ማርቆስን ደግሞ እንደ ቤሪያ ቁጠሯት አሁንም ዝቅ እያላችሁ ስትመጡ ደግሞ ሰላሌን ደግሞ እንደ አቴና ውሰዱት አሁንም ዝቅ እያላችሁ ስትመጡ ቆሮንቶስን እንደ አዲስ አበባ ቁጠሩት እንደዚህ ነው አቀማመጣቸው በተሰሎንቄ ወንጌልን ከመስበካቸው በፊት በፊሊጲስዩስ እስር ቤት ውስጥ ነበሩ በእኩለ ለሊት ሲዘምሩ እና ሲላስ የወህኒ ቤቱ መሰረት ተናጋ የምንለው የተሰሎንቄ ዋዜማ ነው ስለዚህ ከወህኒ ወጥተው ነው ሊሰብኩ ወደ ተሰሎንቄ የመጡት ወንጌል ያለ ምክንያት የወደደን ጌታ የምናገለግልበት እንጂ በእስር ቤት ምክንያት በረሃብ ምክንያት የምናቆመው አይደለም የወንጌሉን አደራ የምናስረክበው ላስረከበን ጌታ ነው እሱም ደግሞ በሰማይ ወደ ብላይ ነው አገልግሎት ፌርማታ የለው ጠላትን አነቃቅቶ መመለስ ለጠላት ጀርባ መስጠት ቀጥሎ ለመውደቅ ነው አገልጋዩ አገልጋይ በመሆኑ የተነሳ ብዙ የጠላት ፍላጻ ተወድሮበታል የነበረን ጭራ አይዙም ከያዙም አይለቁም ነው ወንጌል ዋጋ ያስከፍላል ወንጌል ዋጋ ያስከፍላል እንደሚታሰበው ወንጌል የምንበላበት የምናበላበት ነው አንዳንድ የምንበላበትም ነው ወንጌል ማጥመጃ ብቻ አይደለም ወንጌል መጠመጃም ነው ማጥመጃ ነው መረብ ነው ተብሏል አይደለ እንድታጠም እንዳደርግሃለው ተብሏል ማጥመጃ ብቻ መጠመጃም ነው ስለ ስሜ በአህዛብ ሁሉ የተጠላችሁ ትሆናላችሁ ክርስትና ዋጋ የሚያስከፍለው ክርስቲያን ባልሆኑ ብቻ አይደለም ክርስትና ባልገባቸውም ሰዎች ነው ክርስቲያን ሆነው ክርስትና ያልገባቸው ሰዎች ባለማወቅ ክርስትናን ይጋፋሉ ክርስትናን ይቃወማሉ እንዲ ጳውሎስ እኮ ይገድል የነበረው ለእግዚአብሔር ብሎ ነው ጌታ ሆይ ለወንድነቱማ እኔ ያለውልህ እያለ ነው እግዚአብሔር ግን በእምነት እንጂ በወንድነት አይከብርም ሶስተኛ ለሐዋርያው ስላላቸው በጎ አመለካከት ምዕራፍ 3 ለሐዋርያው ስላላቸው በጎ አመለካከት ለአባቶቻችን ላገልጋዮቻችን በጎ አመለካከት አለ የተሰሎንቄ ምእመናን ለጳውሎስ ቀና አመለካከት ነበራቸው መነፅራቸው አልተሰበረም ነበረ መነፅራቸው አልጠለሸም ነበረ ለሐዋርያው ቀና የሆነ አመለካከት ነበራቸው ዛሬ ምእመናን ለአባቶች ለአገልጋዮች ቀና አመለካከት አላቸው ወይ የአይጥና የድመት ኑሮ እኮ ነው እየተኖረ ያለው በአገልጋዮችና በመመናን መካከል እስከ ዛሬ እንዳየሁት እስከ ዛሬ እንደሰማሁት እስከ ዛሬ እንዳነበብኩት አንድም ሰው ስጋዊ አባቱን አደባባይ ወጥቶ የጻፍ አላነበብኩኝም። የሰደበ አላገኘሁኝም መንፈሳዊ አባቱን ግን የሚያዋርድ ብዙ ነው ስጋዊ አባቱ አብዛኛው ኢትዮጵያ ውስጥ ያለው ወልዶ የካደው ነው ሲመረቅ ልጄ ነው ብሎ የመጣ ነው እየሰከረ ዘመናቸውን በሙሉ እንቅልፍ የነሳ ነው የትዳር ትርጉም ያልገባው ልጅነት ሳይለቀው የወለደ ነው እሱ እንኳ አንቱ ተብሎ ነው የሚኖር እሱ እንኳ ተሸፍኖ ነው የሚኖረው ዛሬ ውሃ ሽቅብ እየፈሰሰ ምእመናን አባቶችን ሲያዋርዱ እናያለን ወገኖቼ ሰይጣን የድፍረት ኃጢአት ውስጥ የሚከተን ታላላቆቻችን እንድናዋርድ በማድረግ ነው ክርስቶስ ራሱ መቶ አብነት የሆነውን ህይወት ነው መኖር ያለብን አብነት አልሆኑኝም ብንል ማንም ስለማንም አይጠየቅም አብነታችን ራሱ መድሃን ያለም ኢየሱስ ክርስቶስ ነው ስለዚህ ለአባቶች በጎ አመለካከት ያስፈልጋል ጥሩ መኪናም ሲሄዱ ጥሩ ልብስም ሲለብሱ ሲደምቁ መደሰት አለብን ወላጆቻችን እንደዛ ቢሆኑ ደስ ስለሚለን አራተኛ በቅድስና ስለመኖር ምዕራፍ አራት ከቁጥር አንድ እስከ አስራ በቅድስና ስለመኖር ምዕራፍ አራት ከቁጥር አንድ እስከ ተሰሎንቄ በጣም ስልጡን ከተማ በመሆኗ በሰለጠኑ ከተማዎች ደግሞ መንፈሳዊ ክብር ይወርዳል ሁልጊዜ ላኛው ሰውነት ሲጌጥ ውስጠኛው መጎሳቆል ይጀምራል የላይ ማንነታቸው ንጹህ የሆነ ነፍሳቸው እንደዛ ንጹህ ነች ማለት አይደለም ሰው በአንዱ ሲተጋ በአንዱ ይጎርላል። ስለዚህ ስለ ቅድስና ይነግራቸዋል መምሰል ያለባቸው አካባቢውን ዘመኑን አይደለም እግዚአብሔር ነው በተሰሎንቄም መቀደስ ይቻላል ቅድስና ምርጫ ነው አዳም በድሎ አቤል ግን ተቀድሷል ምርጫ ነው ኖህ ዘመዶቹ ጥሩ አልነበሩም። እሱ ግን ተቀደሰ አብርሃም ከጣዖት አምላኪ ቤተሰብ መካከል እግዚአብሔርን የሚያመልክ ሆነ መቀደስ ማመን የግለሰቡ ምርጫ ነው እንኳን በአዲስ ኪዳን ዘመናለ በብሉ ኪዳን ዘመን አምስተኛ ስለ ተስፋ ምዕራፍ አራት ቁጥር 13 እስከ 18 ምዕራፍ አራት ቁጥር 13 እስከ 18 ስለ ተስፋ ትንሳኤ ትንሳኤ እንጠባበቃለን የሞቱ ወገኖቻችን ይነሳሉ አንድ ቀን በመንግስተ ሰሚያት እንገናኛለን ከሞቱ ሰዎች ጋር በዚህ ዓለም ላይ ስላሳለፍነው ኑሮ እንደምናወጋ ታውቃላችሁ ዛሬ በዚህኛው ዓለም ሆነን በህልሜ እንዲያየው እንደምንል በዛኛው ዓለም ላይ ይህንን ዓለም እንደህል እንጫወተዋለን ከምንወዳቸው ጋር እንገናኛለን ያማ ካልሆነ ክርስትና ከንቱ ሆነ ያማ ካልሆነ ክርስትና ባዶ ሆነ ተስፋ ትንሣኤ አለን አዎ ትንሳኤ። የሚኖረው ሞት ባለበት ነው ሞት በሌለበት ትንሣኤ አይነገርም ስለዚህ ትንሣኤ ለመካፈል መሞት አለብን መሞት አለብን ሞት እግዚአብሔር የሰው ልጆችን ከሚታደግበት ምስጢር አንዱ ነው ንጉሥ ከሚዋሽበት ዓለም መገላገል ዳኛ ወንጀል ከሚሰራበት ዓለም መገላገል ሞያ ያላቸው በሞያቸው ህዝብን ሲያጎሳቁሉ ሲገድሉ ከሚኖሩበት ዓለም መገላገል ሞት እግዚአብሔር ለሰው ልጆች የሰጠው ትልቁ መድኃኒት ነው መሞት ማለት ትርጉሙ መሰወር ማለት ነው መጥፋት አይደለም እኛ የተነሳ የህዝቦች ነን ስድስተኛ የአንደኛ ድንገተኛ ምዕራፍ አምስት ከቁጥር አንድ እስከ አስራ ምጽት ምንድነው ባለፈው እንደተነጋገር ነው እኛ ሄደን ጌታን ማግኘት በሞት ማለት ነው እኛ ሞተን ጌታን ማግኘት ወይም ደግሞ ጌታ መጥቶ እኛን ማግኘቱ እሱ ምጽት ነው ድንገት ይሆናል እርግጠኛ የምንሆነው ከዚህ ደቂቃ በፊት ስለነበረው ነገር ነው አሁን እንኳ ያለነው እርግጠኛ ባልሆነ ህልውና ውስጥ ነው እድሜ ልካችን ዛሬ ማታ ሊሆን ይችላል ስለዚህ ተዘጋጅተን መኖር ያስፈልገናል የሚገርመው ከኛ የተሻሉ ቆንጆዎች ከኛ የተሻሉ ደጎች ከኛ በእድሜ የሚያንሱ እየሞቱ እኛ እማንሞት መስሎ ሲሰማን ነው እንሞታለን ይህን ማወቅ አለብን አንድ ቀን ይህን አለም ለቀን እንሄዳለን ግፉም ምኞቱም ገደብ ያገኛል ይሄ የምትደክሙለት የምትሮጡለት ነገር ሁሉ እናንተ ስትሞቱ የማትወዱት ነው የሚበላው እግዚአብሔር የሰጣችውን ነገር ከማመስገን በቅጡ ከመጠቀም ሰስታችሁ እንደሆነ ነገ እናንተ ስታልፉ አሞራ ነው የሚበላው ይህን ማወቅ አለባችሁ ሞቶ መቸር የለም መስጠትም ሳሉ በቁመና ነው ሞታችሁ ተስካራችሁ ቢወጣ የነኛ ሰዎች የፍቅር መግለጫ ነው የነኛ ሰዎች በጎ ጸሎት በጎ ልመና ነው እናንተ ግን በቁማችሁ መስጠት አለባችሁ በሰማይ የመስጠት እድል የለም መስጠት በቁመና ሳሉ በውበት እጅን ንደረት ላይ ሳይነባብሩት ተብሏል ሲገነዙ መስጠትም ይቆማል እንጂ ሟች እስቲ የመጨረሻውን ተናገር ቢባል ሁሉን ሰጥቶን የሚሄደው ምንም የሚያባላም ነገር አይኖርም ለዛም እንዳይተርፍ አርጎ ሁሉኑ ሰጥቶ ሰጥቻለው ብሎ ይሄር ነበረው የመስጠት ስልጣንም ያለው በንብረታችን ማዘዝም የምንችለው ሳለን ብቻ ነው አብዛኛው ሰው ለራሱ ሰስቶ ጭምር ነው የሚያልፈው አዎ ይችን አለም በድንገት እንለያያለን ጌታ በድንገት ወደዚህ አለም ይመጣል ይመጣል ትንሽ ሲመቸን ሲመቸን ጌታ ምን ነው እንላለን ደግሞ ከዚህ ከምስራቅም ጦርነት ከምዕራብም ጦርነት ከሰሜኑ ምንት ሲባል ኑሮ ሲዋዥቅ አገሩ አልር ምን ነው መጥቶ በገላገለን እንላለን ወገኖቼ ቢመቸንም ጌታ ቢመጣ ይሻላል የዚህ ዓለም ምቾቱ ራሱ የሚቆረቁር ነው ምቾቱ ራሱ ጥያቄ ነው የክርስቶስ መምጣት ግን ሙሉ መልስ ነው ሰባተኛው አከፋፈል አገልጋዮችን ስለ ማክበርና ስለ መታዘዝ ምዕራፍ አምስት ቁጥር አስራ ሁለት እስከ ሀያ ስምንት ምዕራፍ አምስት ቁጥር አስራ ሁለት እስከ ሀያ ስምንት እግዚአብሔር አምላክ ወንጌልን በቅጽበት ከምስራቅ እስከ ምዕራብ ማድረስ ለሚችሉ ቅዱሳን መላእክት አላከ በደካሞቹ በሐዋርያት እጅ ወንጌል ላከ አገልጋይነት ሰው መሆንን አያስቀርም ድካም ይኖራል አገልግሎት ግን ይቀጥላል አገልጋዩ ሲያገለግል ከራሱ ማንነት ጋርም እየታገለ ነው ከኑሮ ጋር እየታገለ ነው ወንጌል ከሚያመጣው ጦርነት ጋር እየታገለ ነው አገልጋዮችን ማክበር መታዘዝ ይገባል ምክንያቱም ወንጌል የደረሰን በመላእክት በኩል ሳይሆን በሰዎች በኩል ነው አምባሳደሩን አለመቀበል አለማክበር መንግስቱን አለመቀበል አለማክበር ነው ስለዚህ ሐዋርያው ቅዱስ ጳውሎስ አጽንዖት ሰጥቶ ይናገራል ቤተ ክርስቲያን በአንድነት እንድትቀጥል አገልግሎት በሰላም እንዲጓዝ ከተፈለገ አንድ አለቃ ያስፈልጋል አገርን ሚሊዮን ህዝብ ከሚመራት አንድ ክፉ መሪ ቢመራት ነው የሚሻለው ሁሉ መሪ ሲሆን አደጋ ነው ሁሉ አዛይ ሲሆን አደጋ ነው ስለዚህ በእግዚአብሔር ቤት ስንኖር በእግዚአብሔር ቤት ስርዓት ነው መተዳደር ያለብን እኩልነን የሚል ቃል እዚህ አይሰራም የእግዚአብሔር ቤት የራሱ ስርዓት አለው በሮም ሲኖሩ እንደ ሮማውያን ተብሏል በሮም ሲኖሩ እንደ ሮማውያን ስለዚህ አገልጋዮች ከእኛ በእድሜ ሊያንሱ ይችላሉ በስጋዊ አቅም ሊያንሱ ይችላሉ በእውቀት ሊያንሱ ይችላሉ የሚያስተዳድረው ግን አቅም ሳይሆን ጸጋ ነው ለጸጋ መገዛት ያስፈልጋል አለበዚያ መንፈሳዊ ህይወታችን ምስቅልቅል ውስጥ ይገባል ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ሰዎች የጻፈላቸው አንደኛ ተሰሎንቄ እንዲህ አይነት አከፋፈል በውስጡ አለው ወደ መልእክቱ ቀጥታ እንገባለን አንደኛ ተሰሎንቄ ምዕራፍ አንድ ቁጥር አንድ ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስም ጸጋ ሰላምም ለእናንተ ይሁን ጳውሎስና ስልዋኖስ ጢሞቴዎስም መልእክቱን የጻፈው ጳውሎስ ያደረሱት ሲላስና ጢሞቴዎስ ናቸው ሐዋርያው ቅዱስ ጳውሎስ ከእርሱ ጋር እያገለገሉ ላሉት አነስተኛ ድርሻ ለነበራቸው ዋጋ እየሰጠ ምስጋናቸው እንዳይቀርባቸው እያደረገ ነው ስንቶቻችሁ የሚራዱን ታመሰግናላችሁ ስንቶቻችሁ የቤት ሰራተኞቻችሁ ህይወታችሁን ስላቀለሉላችሁ ታመሰግናላችሁ አንድ ወዳጄ ሲነግረኝ ብዙ የመጽሐፍ ቅዱስ ሰው አይደለም የእምነት ሰው አይደለም በሳምንት አንድ ቀን የቤት ሰራተኛዬን ምግብ ሰርቼ አበላለኋል ቤተሰቤን የዚያን ቀን እመግባለው ሰራተኛ ይቱ ሳምንት ሙሉ ስላገለገለችን በዛን ቀን ቁጭ አድርገን እናገለግሎታለን ምግብ አቀርባለሁ ሻ አቀርባለሁ እታዘዛለሁ ያገለገሉንን ማገልገል መባረክ ነው እግዚአብሔር ቦታ ቢለዋውጥስ እናንተን የቤት ሰራተኛ እነኛን ደግሞ አዛዥ ናዛዥ አድርጎስ ቢሆን ስለዚህ ባለንበት ቦታ ጌቶች ስንሆንም ትሁት ጌቶች መምህራን ስንሆንም ትሁት መምህራን አለቆች ስንሆንም ትሁት አለቆች መሆን ይገባል ሁሉ ጊዜ ዋጋ መስጠት አለብን የከተማውን ቆሻሻ የሚያነሱ አጠገባችን ሲያልፉ አፍንጫችን ነው ለምን ይዘው ይሸታሉ አደለ የእኛ ቆሻሻ እኮ ነው ያሸጠታቸው የራሳቸው ቆሻሻ አይደለም እነሱ ናቸው እችን ከተማ ከተማ ያደረጓት ስለዚህ የከንቲባው ያህል እነሱም ዋጋ አላቸው መቼ ነው ሰፈሩ ተደራጅቶ እነኚህን የጽዳ ሰራተኞች መቼን የሚጋብዘው ቆሻሻችንን የሚያነሱ ሰዎችን መቼን የሚያመሰግነው እኛ መቼም እንኳን ሰፈሩ ልናጸዳ እኛን ራሱ እንዲሁ በቁም የሚያጥበን ብናገኝ ደስተኞች ነ ኢትዮጵያውያን ሰነፎች ያላደግነው ሰማይ ተዘግቶብን አይደለም ሰነፍ ስለሆንን ነው ለእውነቱ የሚሉ ስንዴ የእኛ ቢሆን ኖሮ እንሰጣቸው ነበረ እነሱ ተርበው ቢሆን ኖሮ እናደርገው ነበረ ጥሩ ተረጂ እንኳ ስንት ስም ነው የምንሰጠው የምንለው አለ በማንኪያ ሰጥተው በአካፋ ሊወስዱ ነው ስለዚህ አካፋውን አስቀርተን የማንኪያውን መመለስ ነው ወገኖቼ ሰው ጥሩ ለማኝም አይሆንም ጥሩ ሰሪ መሆን አልቻልንም አልታደልንም ምክንያቱም ደህና መሪ አላገኘንም እያስተማረ እየገረፈ የሚያሰለጥን አላገኘንም መሪዎቻችንም ከኛ የወጡ ናቸው ጥሩ ለማኝ እንኳ መሆን ማመስገን እንኳ ሀገሩ ሀገር እግዚአብሔር ነው ግን የእግዚአብሔር ሀገር ያልሆነ ታውቃላችሁ ሁሉም ሀገር እግዚአብሔር ነው ለምን የምንመጻደቀው ወገኖቼ ራስ ሳይችሉ መመጻደቅ እንኳን ሰው አይደለም እግዚአብሔር ያፍርብናል ስለዚህ እኛ አኝከው ቢያጎርሱን ደስተኞች ነን እግዚአብሔር አይወድም ይሄን በእግዚአብሔር ዘንድ ጽዩፍ ነው ከመንፈሳዊ ውጊያዎች ከምንድንበት ነገር አንዱ ስራ ነው ስራ የማንሰራ ከሆነ የማንታገል ከሆነ ምንም ፈጥረንም ቢሆን ንጹሑን ልብሳችንን መልሰንም የማናጥብ ከሆነ በሰይጣን ፈተና ውስጥ እንወድቃለን አይምሮ ማረፊያ ይፈልጋል አንድ ነገር ላይ ማሳረፍ አለብን ጥንቅቅ ያለ ኑሮ አትፈልጉ ምን ልትኖሩ ነው ነገ መጉደል አለበት ትንንሽ ነገሮች ጥንቅቅ ያለ ቤት ስቱዲዮ ቤቱ ምን ይሰራል ትንሽ ጉድለት መኖር አለበት እሱ እኮ ነው ነገ የሚያሰራችሁ የሚያሯሩጣችሁ ጳውሎስና ስልዋኖስ ጢሞቴዎስም ስልዋኖስ የሚለው ሲላስ ሲላስ የሰለሰ ሶስተኛ ማለት ነው ጢሞቴዎስ ታማኝ አስተዋይ ማለት ነው ሲላስ ምእመን የነበረ ነቢይነትም የነበረው ነው ጢሞቴዎስ ከአማኝ አይሁዳዊት ከአህዛብም የተወለደ ሐዋርያው ቅዱስ ጳውሎስ በሁለተኛ ሐዋርያው ጉዞ ሰብኮ ወደ ወንጌል ያመጣው የኤፌሶን ቤተ ክርስቲያን ጳጳስ የነበረ ከጳውሎስ ጋራ ተራራ የወጣ ሸለቆ የወረደ ነው አንደኛና ሁለተኛ ጢሞቴዎስ ናንብቡ ወጣት የቤተ ክርስቲያን መሪ ነው ወጣት ጳጳስ ነው ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን በእግዚአብሔር አብ በጌታ በኢየሱስ ክርስቶስም ወደምትሆን በእግዚአብሔር አብ ፍቅር ወደ ተማረኩ በጌታችን በኢየሱስ ክርስቶስ ጌትነት ስር ወዳደሩ ወደ ተሰሎንቄ ምዕመናን ቤተ ክርስቲያን የሚመለው ምእመናንን ነው ቤተ ክርስቲያን የሚለው የተሰባሰቡ በክርስቶስ ስም የተሰባሰቡ ሰማይን ግብ አድርገው የተሰባሰቡ የእግዚአብሔርን ስራ ለመስራት የተከማቹ ለዓላማ የተገናኙ እነርሱ ቤተ ክርስቲያን ይባላሉ ብዙ ስብስብ በዓለም ላይ አለ ለዓላማ የተገናኙ ቋጠሮ ለመፍታት የተገናኙ ክርስቶስን መሰረት ጉልላት አድርገው የተገናኙ እነርሱ ቤተ ክርስቲያን ወይም ምእመናን ይባላሉ በእግዚአብሔር አብ በጌታ በኢየሱስ ክርስቶስ ወደምትሆን የእግዚአብሔር አብ የጌታ የኢየሱስ ክርስቶስ ገንዘብ ናት የተሰሎንቄ ቤተ ክርስቲያን አካለ ወልድ ናት አካለ ክርስቶስ ናት ዛሬ ቤተ ክርስቲያን የማን ሁና የሆነ የሚሰማቸው ከሰማያዊነት ይልቅ ምድራዊነት ነው ዘረኝነት ነው ሁሉ ከእኛ ጀምሮ እስከ ሌሎች አብያተ ክርስቲያናት ብትሄዱ በዘር የተዋቀረ ነው ሲሰብኩ ደግሞ ከነገድ ከቋንቋ ከህዝብ ተዋጅተን ይላሉ ሰይጣን ከሰራ አካላችን ውስጥ የኔ አይደለም የሚለው አፋችንም ብቻ ነው ሌላው በሙሉ እሱ ነው እቺ ምላስ ግን ለብቻዋ ተነጥላ ወታ የጌታ ነች የምላስ ባንዲራ እየተውለበለበን ያሉ በየቦታው ህይወት ግን ባዶ ነው ህይወት ባዶ ነው በዘረኝነት ዛሬ ያልተለከፈ ማን ነው ወገኖች ይሄ ጦር ያልወጋው ይሄ ፍላጻ ያልነደፈው ማን ነው ሰማይ ሀገሬ ነው ሲል የነበረ ሁሉ ሀገር ተገኘለት አሁን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስም ጸጋ ሰላምም ለእናንተ ይሁን አባት የቤት አስተዳዳሪ ነው ጌታ ወይም ንጉስ ደግሞ የሀገር አስተዳዳሪ ነው ስለዚህ ቤቱ አባወራ አገሩ ንጉስ ካገኘ ሰላም ነው አይደለም እግዚአብሔር አብ የቤታችን ራስ ነው እግዚአብሔር ወልድ ንጉሳችን ነው ስለዚህ ሰላም ነው እግዚአብሔር ከአባታችን እግዚአብሔር አባት ነው አማናዊ አባታችን ነው አባትነት ሁሉ የተሰየመው ከዚህ አባትነት ነው እርሱ ግን የዘላለም አባት ነው የዘላለም አባት ነው ዛሬ በእውነት ስ አባት ያላችሁ ብለን ብንጠራ ብዙ ሰው ሸኝቷል አይደለም። እውነት ነው ከአርባ ዓመት በኋላ አባት መሆን እንጂ አባት እያሉ ማልቀስ ጥቅም የለውም ዘላለማዊ አባት እግዚአብሔር የሚሞቱ አባቶችን የሰጠ የማይሞተው አባት እግዚአብሔር እነኛ ሁሉ ምሳሌዎች ናቸው እንደው ስለመጣንባቸው ተቀበሉን እንጂ አስበው ምንም አያውቁም እሱ ግን አለም ሳይፈጠር ጀምሮ ያየን በምህረት አይኖቹ በነዛ ጥሩ አይኖቹ ያየን አሟልተው በሚያነቡ አይኖቹ ያየን እግዚአብሔር አባታችን ከጌታ ከኢየሱስ ክርስቶስም ጸጋና ሰላም ኢየሱስ ክርስቶስ ጌታ ነው የዘለዓለም ጌታ ጌታ ያላደረጉት ጌታ የማያዝበት የማይገዛበት ስፍራና ዘመን የሌለው ጌታ ጌቶች ሁሉ ዘውዳቸውን በመጨረሻ የሚያስረክቡት የነገስታት ንጉስ በራሱ ጌታ የሆነ ጌትነት የባህሪ ገንዘቡ የሆነ መቃብርን ሲኦልን አጋንንትን የገዛ በምኞታችን ላይ የበላይ የሚያደርገን ጌታ ስለሆነ ጌታ ያልነው ጌታ ያላደረግ ነው ክርስቶስ ጌታ ነው ሲባል ደስ ነው የሚለው ባንለውም ጌታ ነው በማለታችን ግን ክብር እናገኛለን ጸጋ ሰላም ምል እናንተ ይሁን ጸጋ መዳናችን ነው ሰላም ከእግዚአብሔር ጋር በህብረት መቀጠላችን ነው ስለዚህ የክርስትናውን አልፋ ኦሜጋ እየተናገረ ነው ጸጋና ሰላም ጸጋው መጀመሪያ ነው ሰላሙ መቀጠያ መፈጸሚያ ነው ስለዚህ በመንፈሳዊ ቋንቋ ጸጋ ማለት ቁሳዊ ሀብት ማለት አይደለም ነፍስን ማትረፍ ነው የገዛ ነፍሳችን ምርኮ ሆናት ስትሰጣ ነሱ ጸጋ ነው ሰላም ማለትም ጥይት ሳይተኮስ ማደር አይደለም ሰላም ማለትም ከእግዚአብሔር ጋራ ህብረት ማድረግ ነው መስማማት ነው አለሙማ ይናጣል ባህር ነው ተብሎ የለም ወይ። እንደ ተናጠ ይኖራል አዎ ከእግዚአብሔር ርቀን ስንኖር ዙሪያችን ሰላም ውስጣችን ግን ሁከት ነበረ ብዙ የሚያስቁ ሰዎች የሳቅ ንጉስ የተባሉ እቤታቸው ሲያለቁሱ ነው የሚያድሩት ሁሉም የወዳቸው! ፈርሙልን የሚላቸው ድምፃቸው ሲሰማ ሁሉ እንደው እያዞራቸው ብዙ ሰዎች የሚወድቁላቸው ውስጣቸው ረፍት የለው ባዶነት ነው የሚሰማቸው ሰው ከእግዚአብሔር ውጭ ሲኖር ውጩ ሰላም ዙሪያው ሰላም ነው ውስጡ ግን ሁከት ነው ከእግዚአብሔር ጋር ስንሆን ግን ውስጣችን ሰላም ዙሪያችን እሳት ነው ዙሪያችን ረብሻ ነው መኖር የሚለካው በልብ ሰላም ነው መኖር የሚለካው ከራስ ጋር በመታረቅ ነው ለአምላካችን ለእግዚአብሔር ምስጋና ይሁን በእንዲህ አይነት ጸጋ በእንዲህ አይነት ሰላም የሚባርክ የእግዚአብሔር አባትነት የእግዚአብሔር ጌትነት ብቻ ነው ምስጋና ለእግዚአብሔር ይሁን በሚቀጥለው ጊዜ ከቁጥር ሁለት ጀምሮ ያለውን እንተነትናለን ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ቤተ ክርስቲያን ምእመናን በሰላምታ ይጀምራል በሰላምታ የሚተላለፍ ሰላም ስላለ ሰላምታ በራሱ ጸጋ ነው አንዳንድ ሰው ሰላምታ ሰላምታው የሚያጠግብ ነው ወገኖቼ ሰላምታ ግዴታ ነው ከብት እንኳ ሲገናኝ ሲገናኘው እያለ ነው እያለን የሚቀላቀለው ከሰውነት ቅርጾች አንዱ ነው ሐዋርያው በሰላምታ መልኩትን ይጀምራል ሰላምታ የነገር ሁሉ የግንኙነት ሁሉ መክፈቻው ነው ጥሩ ሰላምታ ማወቅ አለብን እግዚአብሔር በሰላምታ ይባርከን ሰላማችን ወደ ሌሎች ይተላለፋል ይተላለፋል የሰው ጭንቀቱ እንደሚተላለፍባችሁ ክፉ ንግግሩ እንደሚተላለፍባችሁ ሰላምታ ይጋባል ስለዚህ በብሩህ ፊት በጥሩ ቃል በናፍቆት በአፍላ ፍቅር ሰላም በሉ ሰውን ባስደሰታችሁ ቁጥር ደስተኛ ትሆናላችሁ አምላካችን ሆይ እናመሰግናለን ጊዜው ሰአቱ ክብሩም ጌትነቱም አዱም ገበታው ያንተ ነው እናመሰግንሃለን ሕይወታችንን በመንፈስህ እንድትባርክ በዚህ የተሰሎንቄ መልእክት ውስጥ ያለው ጸጋ ለባሪያዎች ለሕይወታችን ለኑሯችን ለሀገራችን እንዲተርፍ እንጸልያለን የታ እግዚአብሔር ሆይ እንደ ቸርነት በሚደግፈው ቃልህ ወደ እኛ ስለመጣ እናመሰግንሃለን ለሕይወታችን ደግሞ የሚሆኑትን ፈርጦችና ውድ አልማዞችን ደግሞ አንድም ሳይቀር ይዘን አትረፈን እንድንገባ ጸጋህን አብዛልን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላንተ ይገባሃል ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን